ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦች እንኳን ወደ ሀሁ ሚዲያ በሰላም መጣችሁ። ዛሬ ላሳያችሁ የመጣሁት ለስልካችሁ ስክሪን ሪከርደር አንዳንድ ዩቲዩብ ላይ ቪዲዮ መስሩ ልጆች ለስልካችሁ አሪፍ ስክሪን ሪከርደር እንግዲህ ፈልጋችሁ አታችሁ ሊሆን ይችላል። በጣም ቤስት የሆነ ነው። እንግዲህ በጣም ቤስት የሆነ ስክሪን ሪከርደር ነው። ቪዲማ ሪከርደር ይባላል። ፕሌይ ስቶር ላይ ታገኙታላችሁ። እንግዲህ ቀላል ነው። እንግዲህ ስክታ የያዘኝ ነው ስክታ ነው። ቀላል ነው። እንግዲህ እነዛ ማውረድ ትችላላችሁ። ቪዲማ ሪከርደር ይባላል። በርካሽ ዋጋ ማውረድ ትችላላችሁ። ሜጋባይት በርካሽ ሜጋባይት ማውረድ ትችላላችሁ። እንግዲህ እኔ አሁን እየተጠቀምኩ ያለሁት እኔ በሱ ነው። በጣም ጥራት አለው። እንግዲህ ይሄ እንደምታዩት ይሄ ነው። በጣም ጥራት አለው። እኔ አሁን በሱ እየተጠቀምኩ ነው ያለሁት። እንግዲህ ፊውቸሩ ውስጡ ይሄን ይመስላል። ለከሰከፍቱት እንግዲህ ቆይ ትንሽ እንትን እንዳል ትንሽ ቆይ እዚህ ጋር ትንሽ ያስቸግራል። እንግዲህ ይቅርታ እንግዲህ እንትን እያለ ነው እምቢ እያለኝ ነው ያለው። ለዛ ነው እንትን ነው ዳታው ዝግ ስለሆነ ይሄው እንደምታዩት ነው። እንግዲህ እኔ እንግዲህ አሁን በዚህ ነው የምሰራው። ውስጡ ይሄን ይመስላል። እንግዲህ ተመልከቱት። በጣም በጽድት አድርጎ ሪከርድ ያደርግላችኋል። ከፈለጋችሁ በአውዲዮ ብቻ አጥቶም ለብቻ እሱ ሪከርድ ያደርግላችሁ ይችላል። በጣም ፕሮፌሽናል ሆነ ነው። ትወዱታላችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ይሁንላችሁ። ባይ